የኢትዮጵያ ፕላን ኮሚሽን ከአጋር ድርጅቶች ጋር በመተባበር ባዘጋጀው መድረክ የፌዴራል መገናኛ ብዙሃንን ብቻ በመጥራት የአማራ ብዙሃን መገናኛ ድርጅት ለዘገባ በሄደበት ወቅት መረጃ ከልክሏል። ክልከላው የመረጃ ነጻነትን የሚጣረስና ሊታረም የሚገባው መሆኑን የኢትዮጵያ ብሮድካስት ባለስልጣን ገልጿል። ዘገባው የጋሻው ፋንታውንና ጽዮን አበበ ነው፣ እንደሚከተለው ይቀርባል። የሁለተኛውን እድገትና ትራንስፎርሜሽን እቅድ ግማሽ ዓመት ግምገማን በተመለከተ የኢትዮጵያ ፕላን ኮሚሽን ውይይት አዘጋጅቷል። በዚህ ውይይት ላይም የተለያዩ ብዙሃን መገናኛዎች ተጋብዟል። በተለይ ከፌዴራል የመጡትን ብዙሃን መገናኛዎች ብቻ ነው የጋበዝ ነው በማለት የፕላን ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ ዘላለም ብርሃኔ አማራ ቴሌቪዥን እንዳይዘግብ ከልክለዋል። ሄሎ፣ ጤና ይስጥልን። አቤት። ጋሻው ከአማራ ቴሌቪዥን እዚህ አዲስ አበባ ቅርንጫፍ። ፌዴራል ሚዲያ ላይ ብቻ የሚሰሩት ነው የጠራ ናቸው? አሁን ጠራ ነው። እኛም እኮ ፌዴራል ላይ ነው ያለ ነው። አሁን 2 ዓመት ሆነን። አዎ። አይ በእኛ ደረጃ ፌዴራል ብለን የያዝናቸው ሊስቶቹን እነሱ ነው ከመጀመሪያ የያዟት ናቸው። ክልሎች ምናምን ብለን አልጠራንም። ፌዴራል ሚዲያዎችን ብቻ ነው የጠራን። አይደለም ጋዜጠኛ ማንም ሰው ለማንም ሰው እኮ መረጃ መስጠት መረጃ ነጻ መፈወግ ጋር ማንም መረጃ አልከለከል። አይደለም ጋዜጠኛ ነው ምል እና ይሄ ህገወጥ ነው። ትክክል አይደለም። ህገወጥ ነው እንዴ? ለምንድን ነው የሚከለከለው? መንግስት ባለስልጣን አይደል? የመንግስት መረጃ እኮ ነው። በመረጃ ነጻነት አዋጅ መሰረት አይደለም የመንግስት ብዙ ደረጃ ያለ ባለስልጣን፣ ቀበሌና ወረዳ ላይ ያለ የመንግስት ባለስልጣን ኃላፊ ራሱ መረጃ ለሚዲያ መከልከል በምንም ግራውንድ የለውም። መከልከል ህገወጥ ነው። ስለዚህ እንዲያነ ነገር መለመድም የለበትም። ትክክል ነው። እንደዛ መስራት አለበት። መረጃ ነጻነት አዋጅ መሰረት አይደለም ለሚዲያ ለማንም ሰው መረጃ መከልከል አይቻልም። ሚስጥራዊ መረጃ ካልሆነ እሱ ሚስጥራዊ የሚባልም ደግሞ የለም። አሁን በአሁኑ ሰዓት ክልል ሚዲያዎችም መከልከል የለባቸውም። መብታችሁ ነው። ምንም ግራውንድ የለም። ምንም ፕሬስ ሴክሬታሪ ራሱ አክኖሌጅ ሰጥቶ አርጓቸው የለም። ልክ ነው። አክኖሌጅ አርጓቸዋል እኮ የአማራ መገናኛ ብዙሀን በፕሬስ እንትኑ ሴክሬታሪያቱ የሚያዘጋጀው እንትን ከተዘረዘሩት መስሪያ ቤቶች ሚዲያዎች መካከል አንዱ እናንተ መስሪያ ቤት ነው። ህገወጥ ነው። መለመድም የለበትም። ትክክል አይደለም።